ይሄ ነበር የከተማው ኗሪ የነበረው ትላንትና በነበረው ስርዓት ተገፍቶ ከተማው ዳር ላይ የተጣለው አሁንም ባለው ስርዓት ምርጫ ቦርድም ደግሞ ይሄንን በዛ አይነት መንገድ ለምን እንዳስተናገደ ለኛ ግልጽ አይደለም። ዛሬ ትክክለኛ ባልሆነ መንገድ እንደፈለጉ ባግሪቱ ሀብት ላይ የሚያዙ እንደፈለጉ መሬት የሚሸጡ እንደፈለጉ መሬት የሚለውጡ የከተማውን በጀት አንስተው ለማንም እንደፈለገ የሚበትኑት አካላት ጥቅማቸው መነቃቱ አይቀር። የዘገየ ፍትህ እንዳልተሰጠ ነው የሚቆጠረው። አቶ እስክንድር ነጋ ነፃናቸው ትናንትም ነፃናቸው ዛሬም ታስረው ነፃናቸው። ነፃም ሆኖ በእስር ቤትም ሆኖ ደግሞ ገዢዎች ይፈሯቸዋል ይሰግዋቸዋል። ብዙውን የህብረተሰብ ክፍል አግልሎ የሚደረግ ምርጫ ኋላ ላይም ውጤቱ ላይ የሚመጣው መንግስት በርግጥም የከተማውን ህዝብ ይወክላል በርግጥም የሀገሪቱን ህዝብ ይወክላል የሚለው ላይ ጥያቄ እንድናነሳ ያደርገናል። ከማንኛውም ሌሎች ፖለቲካ ፓርቲዎች በተለየ ሁኔታ ቦርዱ ላይ ተጽዕኖ አሳድረናል የኛው ውጤት ነው ብዬ ለመናገር ይችላል። ከማንኛውም የፖለቲካ ፓርቲዎች በተለየ ሁኔታ ማለት ነው። ማንም ከሚጫወትባት የራሷን እድል በራሷ ከማትወስንበት ወደ ራሷን እድል ወደምትወስንበት ደረጃ ከፍ ማድረግ ነው የባልደራስ ትልቁ ግባችን ያ ነው። የአማራ ክልል መታወቂያና የኦሮሚያን መታወቂያ ይዘው ሰዎች ሲሄዱ የአማራ ክልል መታወቂያ ያዙትን መመለስ ሰላም ጤና ይስጥልን የተከበራችሁ ዩኒቨርሲቲው ቻናል ተከታታዮቻችን ይህ ኢትዮክታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የባልደራስ የህግና የሰባዊ ጉዳዮች ኃላፊ እንዲሁም በወቅታዊ የባልደራስ ለእውነተኛ ዲሞክራሲ የምርጫ ጉዳዮች አስተባባሪ አቶ ሄኖክ አክሊሉ እዚህ ስቱዲዮ ተገኝተዋል። በወቅታዊ ጉዳዮች ላይ አጭር ቆይታ ይኖረናል አብራችሁን ቆዩ። አቶ ሄኖክ እዚህ ስቱዲዮ ስለተገኙ አመሰግናለሁ። እኔም አመሰግናለሁ ኢትዮ ኒውሶች። መልካም ያው እንግዲህ ሰሞኑን በጣም አስደንጋጭ የሚባል የጥናት ውጤት ባልደራስ ለእውነተኛ ዲሞክራሲ ይፋ አድርጓል። ይሄ የጥናት ውጤት በምርጫ ቦርድ ላይ ተጽዕኖ ፈጥሯል ማለት ይቻላል ወይስ አይቻልም? በእኛ እምነት በስድስተኛው ሀገራዊ ምርጫ ላይ በአጠቃላይ ቦርዱን ብቻ ሳይሆን በስድስተኛው ሀገራዊ ምርጫ ላይ ትልቅ ተጽዕኖ የፈጠረ ጥናት ነው ብለን ነው የምናስበው። ማሳያዎቹ ልዘርዝር። አንደኛ ከዚህ ጥናት ጋር በተገናኘ በተለይ የስድስተኛው ሀገራዊ ምርጫ በአዲስ አበባና በድሬዳዋ ከተማ አስተዳደር በሁለት የተለያየ ቀን ይደረግ ነበረ። በዚህ ላይ የተለያየ ጫና ስንፈጥር ነበረ። ቦርዱ በተለያየ ጊዜ ምላሻችን ሊያስተናግደን ፈቃደኛ አይደለም። ከዚህ ጊዜ በኋላ ግን በአንድ ቀን ሊካሄድ እንደሆነ ቦርዱ አስታውቋል እና ይሄ እኛ ያደረግነው ቦርዱ ላይ ተጽዕኖ ውጤት ነው ብለን ነው የምንረዳው። በሁለተኛ ደረጃ ቦርዱ ፓርቲያችንን ለይቶ ምላሽ የሰጠበት ሁኔታ አለ። በማህበራዊ ድረገጹም ሆነ በነበረን መድረክ ላይ ማለት ነው። ይሄ ቦርዱ ላይ ያሳደረፍነውን ተጽዕኖ በግልጽ የሚያመላክት ነው። ምን አለ ምርጫ ቦርድ የሰጠው ምላሽ ምንድነው? ነው ምርጫ ቦርድ የሰጠው ምላሽ ምንድነው? እኛን በመጥቀስ የፓርቲውን ባልደራስን በመጥቀስ ያደረግነውን ጥናት በማድረግ ነገር ግን ጥናቱን ያደረግንበትን መንገድ የደረስንባቸውን ድምዳሜዎች በተመለከተ ላይ ጥያቄ አንስቷል። ከዛም በተጨማሪ እነዚህ ነገሮች ባልደራስ ከኛ ጋራ ከስር ከስር መነጋገር ነው የነበረበት እንጂ ወደ አደባባይ መውጣት የለበትም የሚል እንደ ፓርቲ ከሌሎች ፓርቲዎች በተለየ ሁኔታ እኛም ብቻ ነጥሎ አውጥቶ እንደዚህ አይነት መግለጫ መስጠቱ አንድ ያሳደረነውን ተጽዕኖ የሚያሳይ ነው ብዬ ነው የማስበው። ከዛም በተጨማሪ ያነሳናቸው ምክረ ሀሳቦች ብዙዎቹ ተግባራዊ ባይሆኑም በአንዳንድ የአዲስ አበባ አካባቢዎች ላይ የምርጫ ጣቢያዎችን የከፈታቸውን ፎቶ የመልቀቅ ምን ማለት ባልደራስ ለነሳቸው ጥያቄዎች ይኸው መልስ ሰጥቻለሁ የሚል የተለያዩ ምላሾች ለማድረግ መሞከሩ ባልደራስ እያደረገ ያለው የፖለቲካ እንቅስቃሴ ምርጫ ቦርድም በእርግጥ የቅድመ ምርጫ ሂደቱን ነፃና ፍትሐዊነቱ ላይ ጥያቄ ያስነሳበት ስለሆነ ከዛ አንጻር የሚነሱበትን በባልደራስ ጥያቄዎች ለመመለስ የተለያየ እንቅስቃሴ እያደረገ እንደሆነ የተረዳ ነው እና ጥናቱ ትልቅ ተጽዕኖ የሚፈጥር ነው ብለን ነው እኛ የምናምነው። መልካም። እዚሁ ጋር ተያይዞ እርሰው እዚህ ስቱዲዮ ተገኝተው ከሶስት ወራት በፊት የአዲስ አበባ ነደድሯ ምርጫ ተለያይቶ በተለያየ ጊዜ መደረግ ከመደበኛው የምርጫ ጊዜ በሰባት ቀን እንዲዘገይ መደረጉ ምናልባት አዲስ አበባ ላይ የተለየ ፍላጎት ላላቸው አካላት በመራጮች ሁለት ቦታ እንዲመርጡ እድል ለመፍጠር ነው የሚል አስተያየት ሰጥተው ነበር። አሁን ይሄንን የድሬዳዋና የአዲስ አበባን ምርጫ ከመደበኛው ከአገራዊ ምርጫው ጋር አንድ ማድረጉ አሁን በትክክል እናንተ ውጤት ነው ብሎ መውሰድ ይቻላል? እኛ በጣም ይሄንን ነገር በተመለከተ ከመጀመሪያም ትልቅ ግፊት አድርገናል። ቦርዱ ላይ ካደረግነው ግፊት አንጻር እንደው ሙሉ ለሙሉ የኛ ብቻ ነው ብዬ መናገር ባልችልም ግን
የኛ ከማንኛውም ሌሎች የፖለቲካ ፓርቲዎች በተለየ ሁኔታ ቦርዱ ላይ ተጽዕኖ አሳደረናል። የኛው ጥይት ነው ብዬ ለመናገር ይችላል። ከማንኛውም የፖለቲካ ፓርቲዎች በተለየ ሁኔታ ማለት ነው። ነገር ግን ይሄንን ስለ በተለያየ አይነት መንገድ ለውጥ እንዲመጣ ፓርቲያችን ያስተባበራቸው ሌሎች የፖለቲካ ድርጅቶች አሉ። ይሄንን ጥያቄ እንዲረዱት አድርገን ሊፈጠሩ የሚችሉን ተጽዕኖ እንዲገነዘቡት አድርገን በጋራ አስተባብረን ለቦርዱ ያቀረብናቸው ጥያቄዎች አሉ። ነገር ግን እነዚህ ነገሮች በሙሉ በባልደራስ አስተባባሪነት መሪነት ነው ሲካሄዱ የነበሩትና ከየትኛውም የፖለቲካ ፓርቲ ቅድሚያ ግፊት የፈጠረንን በሌላ መልኩም ደግሞ ባልደራስ በዋነኛ ማህበራዊ መሰረቱ አዲስ አበባ እንደመሆኑ አዲስ አበባ ላይ የሚደረገው ምርጫ ባንድም ሆነ በሌላ መንገድ እወክለዋለሁ የሚለውን ህብረተሰብ የሚነካ ስለሆነ አጀንዳው ከማንም የበለጠ የሚነካን የሚመለከተንኛ ስለነበር ግፊትም ሌሎች የፖለቲካ ፓርቲዎች በተለየ ሁኔታ የሚፈጠር ነው። ከዛ አንፃር ነውና ትልቁን ክሬዲት ፓርቲያችን ይወስዳል ብዬ ነው ማምነው ነው። ስለዚህ ድሉ የባልደራስ ነው። የባልደራስ ነው ድሉ። ድሉ የባልደራስ ነው። መልካም። እዚሁ ጋር ተያይዞ እንግዲህ የጥናት ውጤታችሁ እንደተባለውም እጅግ አስደንጋጭ ነው። ምናልባት በኢትዮጵያ የፖለቲካ ታሪክ ውስጥ የምርጫ ሂደትን በቅድመ ተለይ መራጮች ምዝገባ በተለይ ሁኔታ አጥንቶ ያቀረበ ፖለቲካ ድርጅት መሆን ኑሩን አናስታውስም። ከዚህ ጋር ጥናታችሁን ለህዝብ ይፋና ለሚዲያዎች ይፋ ከማድረጋችሁ በፊት ለምንድን ነው ምርጫ ቦርድ ጋር እግር በእግር መነጋገር ያልቻላችሁት? የማጋለጥ ስራ ነው እየሰራችሁ ያላችሁት ምርጫ ቦርድ ላይ? ተከለው ይሄ ጥያቄ ከቦርዱም የቀረበልን ጥያቄ ነው። በመጀመሪያ ደረጃ ከቦርዱ ጋር በተለያየ ጊዜ ግንኙነት ነበረን። ቦርዱም እንደገለጸው በተለያየ ጊዜ በመናደርጋቸው ንግግሮች ስብሰባዎች እንገናኝ ነበር። ለቦርዱ በቃል ለመግለጽ እንሞክራለን። ከዛም በተጨማሪ ለቦርዱ በተለያየ ጊዜ እኔ እንኳን ከስራ አስፈጻሚው ጋር ተነጋግሬ ያዘጋጀኋቸው ደብዳቤዎችና ለቦርዱ የደረሱ ደብዳቤዎች አሉ። እነዚህ ነገሮች ቦርዱ ያቃቸዋል። የሚመስለኝ ምንድነው ቦርዱ በዛ ደረጃ ለጉዳዩ ትኩረት ሊሰጠው አልቻለም። አላወቀውም አያቀውም ምናምን የሚሉ ነገሮች በእኛ በኩል ተቀባይነት የሌላቸው ናቸው። ከዚህ ውጪ ግን ከቦርዱ ጋር ተነጋገርንም አልተነጋገርንም ምንም ሆነም አልሆነም ግን እንደ ፓርቲያችን እምነት ደግሞ መራጩ ህዝብ ደግሞ ምን እየተሰራ ነው የሚለውን የማወቅ መብት አለ። እኛ ብቻ በር ዘግተን እንነጋገር የሚለው አባባል ተገቢነት ያለው አይደለም። በእኛ በኩል የምንቀበለው አይደለም። ምክንያቱም ምርጫው የሀገራችንን ጣፈንታ የከተማዋን ጣፈንታ የሚመለከት እንደመሆኑ በዚህ ምርጫ ማንም ሆነ በሌላ መንገድ ጥቅሙ የሚነካው የአዲስ አበባ ነዋሪ እየተፈጸመ ያለውን እየተደረገ ያለውን ነገር የማወቅ መብት አለው። ፓርቲያችን ደግሞ ለህዝብ ወገንተኝነቱን የገለጸ እንደመሆኑ ከመራጮች ምዝገባ ጋር በተገናኘ ያሉትን ችግሮች ቦርዱ አወቀም አላወቀም ተነጋገርንም አልተነጋገርንም የማሳወቅ ግዴታ አለብን። በተጨማሪም በተለይ በዚህ በምርጫ ዘመቻው ወቅት በተለያየ አዲስ አበባ ክፍል ተዘዋውረን ባደረግናቸው እንቅስቃሴ ህብረተሰቡ በርካታ ጥያቄዎችን ያነሳ ነበር እና ይቀርቡልን የነበረው ነገር ምንድነው እናንተ እየተከታተላችሁት አይደለም፣ የቅድመ ምርጫ ሂደቱን እየተከታተላችሁት አይደለም፣ እኛ ምን መርጥበት ቦታ አተናል፣ በርካታ ችግሮች አሉብን የሚለው እኛ እየተከታተልነው እንዳልሆነ ነው በህብረተሰቡ ዘንድ የነበረው ግንዛቤ። ስለዚህ ይህንን ጉዳይ እየተከታተለንና የደረስንበትን ነገር ለህዝብ ይፋ ማድረጋችን በዚህ ውስጥ አንዱ አካል የሆነው ምርጫ ቦርድ ቢሆንም ነገር ግን ከዛ በሰፋ ደግሞ የኛ አማራጭ ሆኖ ይመለከቷል የምንለው ህብረተሰብ ነው። ስለዚህ ማሳወቅ ግዴታ ነበረብን። ከዛ በመለስ ግን እንደጠየቀኝ ከምርጫ ቦርድ ጋር በተለያየ አይነት መንገድ ተነጋግረናል። ያው የሚያቆት ጉዳይ ነው። መልካም። እስኪ ከጥናታችሁ ላይ እጅግ አስደንጋጭ ከሚባሉት መካከል ምናልባት ለሀገራችንም እጅግ አደገኛ የሚሆነው ነው እንግዲህ በምርጫ ጣቢያዎች ላይ ኦሮሞ ላልሆኑና ሙስሊም ላልሆኑ ሰዎች የምርጫ ካርድ ተከልክሏል የሚል ነገር፣ የምርጫ ካርድ ያልሰጡ አንዳንድ ጣቢያዎች እንደነበሩ ገልጻችኋል። ይሄ ምን ማለት ነው? አዎ እንግዲህ መጀመሪያ በጥናቱ ግኝት ስናስተውቅ አንዳንድ ሰዎች ዝም ብለን ተነስተን ይህንን ነገር ያልነው የመሰላቸው ነበሩ። ይህንን ነገር ወደ ህዝብ ይፋ ከማድረጋችን በፊት ውሳኔ የሚሰጠው የፓርቲው አካል ይህንን ደጋግሞ አይቶታል፣ በባለሙያ ማሳጊጠ ነው የያዝነው ማስረጃ አስተማማኝ በቂ መሆኑን እርግጠኛ ከሆነም በኋላ ነው በዚህ ነገር ላይ ወደ ህዝብ ልንወጣ ይቻለው። ከዛም በተጨማሪ መጀመሪያ ተልኮ የነበረው ይህንን እንዲያጣራ የተባለው ቡድን
ይዞት የመጣውን ውጤት ብቻ ይዘን አይደለም ወደ አደባባይ የወጣ ነው። በድጋሚ እንደገና ሌላ ቡድን ሄዶ ደግሞ ይሄን እንዲያጣራም ደግሞ አድርገናል። ተመሳሳይ ውጤት ስለመጣ ነው ወደ አደባባይ እንወጣ ይቻለው። ያው እውነቱን መጋፈጥ መቻል አለብን። እውነቱን መጋፈጥ ስንችል ነው አገራችንን ወደ ትክክለኛ መስመር ማስኬድ የምንችለውና እዚህ ጋር በተገናኘ በዛት ባላቸው በተለይ በዚህ በየካ ክፍለ ከተማ በቦሌ ክፍለ ከተማ የሚገኙ የምርጫ ጣቢያዎች ላይ ሲጀምር ነገር መራጮችን አማርኛ ቋንቋ አንችልም ወይምኛ ቋንቋ አናግሩ ይያሉ ገና አንድ መራጭ ሲመጣ እንደዛ አይነት ነገሮችን ይናገራሉ። በእኛ እምነት ይሄንን ቦርዱ አያቅም ለማለት እንቸገራለን። አያቅም እንኳን ቢባል ቦርዱ የምርጫ ጣቢያዎችን አይከታተልም ወደሚል ነገር ነው የሚገፋን እና ቸልተኛ ሆኗል አዲስ አበባ ላይ ያለውን የምርጫ ሂደትን ወይም የምርጫ ጣቢያዎችን ከመከታተል አንጻር። ነገር ግን እንደዛ አይነት ነገሮች በተደጋጋሚ እኛም ጋር ይመጡ ስለነበረ በነዛ አካባቢ ደግሞ የከተማ አስተዳደሩ ደግሞ ራሱን የቻለ ሌላ ክፍለ ከተማ አቋቁማለሁ የሚል እንቅስቃሴ ነው ስለነበረ ለዛ አካባቢ የሚኖረው ህብረተሰብ ከፍተኛውን የመገለል ስሜት አለ። ይሄ ነገር አሁን ስልጣን ላይ ነኝ በሚለው በወይዘሮ አዳነች አቤቤ አስተዳደር የሚተገበርም ቢሆን እንኳን በምርጫ ቦርዱ ወደዛ አይነት እንቅስቃሴ ውስጥ ይገባል ብለን እኛ እምነት አለበረን። ነገር ግን ወርደን መሬት ላይ በመናይበት ጊዜ የዜጎችን ያለ ምንም አድሉ የመምረጥና የመመረጥ መብት በተለይም ደግሞ በከተማው ላይ የሥራ ቋንቋ አማርኛ ከመሆኑ አንፃር ማንም ሰው ሲመጣ መጀመሪያ ላይ የምርጫ አስፈጻሚዎች ሊያናግሩት የሚገባው በሥራ ቋንቋ መሆን ሲገባው ይሄን ቋንቋ እንችልም በዚህ ቋንቋ አናግሩን የሚል ከኋላው ሌላ የፖለቲካ አጀንዳ የያዘ ነገር ነበር ያጋጠመልና በጣም ነበር ያስደነገጠን። አዲስ አበባ ላይ በእንደዚህ አይነት ሁኔታ ዜጎች በአስተዳደሮች በሌሎች የአስተዳደር መስሪያ ቤቶች ላይ እንደሚፈጸምባቸው እናቃለን። እንደዚህ አይነት ነገሮች ሰውን ለማበሳጨት ለማስቆጣት የሚፈልገውን አገልግሎት ትቶ እንዲሄድ ከተማውን ጥሎ እንዲሄድ የሚደረጉ ስትራቴጂዎች ናቸው። እነዚህ የኦዲድ ብልጽግና ስትራቴጂዎች ናቸው። ነገር ግን በምርጫ ቦርድ ውስጥ ደግሞ ያሉ የምርጫ አስፈጻሚዎች ደግሞ በድፍረት ይሄንን ነገር ያደርጋሉ ብሎ ለማሰብ ደግሞ ይከብዳል። ነገር ግን በተጨባጭ ይሄንን ነገር አይተናል። ይሄ ነገር እጅግ በጣም አደገኛ ነው። ዛሬ ነገ ሳይባል መታረም ያለበት ነገር ነው። ነገር ግን ቦርዱ ከሰጠው ምላሽ እንዳየ ነው አሁንም ቢሆን እነዚህ ነገሮች አድበስብሶ ነው ይሄዳቸው ያለው። ይሄ ነገ በጣም ብዙ ችግርን ይዞ የሚመጣ ጉዳይ ነውና እንዳልከው ከዚህ ጋራ በተገናኘ ለምሳሌ መታወቂያን በተመለከተ በጥናት ውጤታችን ያገኘናቸው ነገሮች የአማራ ክልል መታወቂያና የኦሮሚያን መታወቂያ ይዘው ሰዎች ሲሄዱ የአማራ ክልል መታወቂያ ያዙትን መመለስ የኦሮሚያን ደግሞ መታወቂያ ያዙትን ደግሞ የመመዝገብ ስራዎችን ሲሰሩ አይተናል። የአማራ ክልል መታወቂያ የሌላ ክልል መታወቂያ ነው ከተባለ የኦሮሚያ ክልል መታወቂያ በተመሳሳይ መንኩ ትሪት መደረግ ያለበት ካልሆነ ደግሞ እነዚህ ሰዎች እንመርጥበታለን ወይንም ደግሞ የመራጮች ምዝገባ እናከናውንበታለን የሚሉበት አካባቢ 6 ወርና ከዛ በላይ ከኖሩ ከየትም አካባቢ ያገሪቱ ክፍለ አካባቢ ቢመጡ ያንን በማስረጃ አረጋግጦ ወይ መስጠት ወይ መከልከል ነው የሚገባው እንጂ አንደኛውን ክልል እየፈቀዱ መታወቂያውን ስለያዘ ብቻ ሌላኛውን ክልል ማስተናገድ በአገራችን በርግጥም ሁላችን በእኩልነት እየታየን ነው የሚለው ላይ ጥያቄ እንድናነሳ የሚያረጋግጥና ከዚህ ጋር በተገናኘ ብዙ አስደንጋጭ ነገሮችን አግኝተናል። በጥናታችን ላይ ይፋ አውጥተናል። መልካም። እዚሁ ላይ እስኪ ጥናታው ላይ ጥናታቹ ላይ ሌላው የጥናቱ ግኝት ተደርጎ የታየው ነባሩ ህዝብ በምርጫው እንዳይሳተፍ እየተገፋ ነው የሚል ነገር ቀርቧል። ምን ማለት ነው እስ በተለየ ሁኔታ? አዎ፣ አንደኛው ተገፍቷል የምንልበት ምክንያት ምንድነው? በተለይ ከከተማው መሃል ይኖር የነበረው ነዋሪ በተለያየ ምክንያት በዳርቻዎች ባሉ ስፋት ባላቸው ኮንዶሚኒየሞች እንዲኖር ተደርጓል። በእነዚህ አካባቢዎች ግን የምርጫ ጣቢያዎች ተደራሽ አይደሉም። አንድ የምርጫ ጣቢያ ለ600 ለ500 ብሎኮች ባሉበት ኮንዶሚኒየም ውስጥ እንዲመሰረት ተደርጓል እንዲቋቋም ተደርጓል። ያም ደግሞ 1500 ሰው ሞልቷል ተብሎ ደግሞ ተዘግቷል። ያገኘናቸው የጥናቱ ግኝቶች እነዚህ ናቸው። ስለዚህ ይሄ ነበር የከተማው ነዋሪ የነበረው ትላንትና በነበረው ስርዓት ተገፍቶ ከከተማው ዳር ላይ የተጣለው አሁንም ባለው ስርዓት ምርጫ ቦርድም ደግሞ ይሄንን በዛ አይነት መንገድ ለምን እንዳስተናገደ ለኛ ግልጽ አይደለም።
ነገር ግን ብዙ የከተማ ስለነቦና ያለው የአዲስ አበባ ስለነቦና ያለው ለኢትዮጵያዊነቱ የሚያምን በዜግነትን ፖለቲካን የሚቀበለው ግን የምርጫ ጣቢያ ተደራሽ እንዳይሆንለት ተደርጎ አይተናል በተጨባጭ። ይሄ በእኛ በኩል ቅሬታን ፈጥሮብናል። ህብረተሰቡ እንደውም መተላያ አጋጣሚ ስናገኛቸው ያለው ስሜት በጣም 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 የሚገርም በጣም የሚገርም ነው። እያለቀሱ ነው ሲያናገሩን የነበሩት። የምርጫው ወሳኝነት ህብረተሰቡ ማንም ሊነግረው አይችል። አታች ወርደን ያየነው የህብረተሰቡ ስሜት እጅግ በጣም ከፍተኛ ነው። ነገር ግን በአንድ በኩል የምርጫ ካርድ እንዳይወጣ ይከሰከሳል፣ በሌላ በኩል ደግሞ የምርጫ ጣቢያዎች ተዘግተዋልና በእነዚህ በማስፋፊያ ክፍለ ከተሞች ላይ ባሉ በተለይ ብዛት ባላቸው ኮንዶሚኒየሞች አካባቢ ተደራሽ አለ። ስለዚህ ይሄ ደግሞ ተደራሽ አለመሆኑ ህብረተሰቡ በሀገሩ ሁኔታ ላይ በከተማ ሁኔታ ላይ እንዳይወስን የሚያደርገውና የሚያገለው ነው። መጥናታችን ይሄን ስላገኘ ነው በግልጽ ያወጣ ነው። መልካም። ሌላው እንግዲህ እናንተን ጥናት አቅርባችኋል። ምርጫ ቦርድ በኩል ያን ያክል ያን ቀደም የገለጹልን ስሜት ከፈጠረ በህብረተሰቡ ዘንድ ይሄ ጥናት ውጤት የፈጠረው ስሜት ለክታችሁታል ተከታተላችሁታል ወይስ ደግሞ ግብረ መልሱን አግኝታችኋል? በተለያየ አይነት መንገድ በህብረተሰቡ ዘንድ ያለውን እንትን ለመሰብሰብ ሞክረናል። ግን እንዳደረግነው ጥናት ምን አይነት ምላሽ አለ በህብረተሰቡ ዘንድ የሚለውን ወርደን አላየነው። ግን በአንድ ሞለ በሌላ መንገድ በምርጫ ዘመቻ እንቅስቃሴ ውስጥ ከህብረተሰቡ ጋር እንገናኛለንና በአንድ በኩል በህብረተሰቡ ዘንድ ያለው ነገር ምንድነው? ይሄኮ ምናቀው ነገር ነው እንደ ወደ አደባባይ ወጣ ለአደባባይ ተገለጠ እንጂ እኛኮ ኑሯችን ነው ምን ኖሮ ነው ምናቀው ነገር ነው የሚል አይነት ነገር ብዙም ግርምታ ያልፈጠረባቸዋል። ነገር ግን በዚህ በመስፋፊያ አካባቢ የሚኖሩ ሰዎች ችግራችንን አወጣችሁልን ግን የብዙ ሰው ጥያቄ ቀጥሎ ምንድነው ነው ችግራችን ወጥቷል፣ ችግራችን አደባባይ ታውቋል፣ ቀጥሎ ምንድነው? እንግዲህ የፕሮግራማችሁ ተከታታዮች እንደሚያውቁት ምርጫ ቦርድ እነዚህ ውጤቶች ይፋ ከተደረጉም በኋላ ያሉትን ችግሮች አርሞ የመራጮች ምዝገባንም ለተወሰነ ጊዜ ከማራዘም ይልቅ እዛው ላይ ዘግቶ ነገሮችን በነበሩበት ሁኔታ ነው ያስቀጠለው። በእኛ እምነት አሁንም በእነዚህ አካባቢዎች በመቶ ሺዎች የሚቆጠሩ መምረጥ የሚችሉ ዜጎች አሁንም እድሉ ተነፍቋቸዋል። ይሄ መስተካከል አለበት ብለን እናምናለን። ይሄን ያክል ህብረተሰብ መራጭ እንዳይሆን ተደርጎ በተለይም ደግሞ ቴክኒካዊና አስተዳደራዊ ምክንያቶችን ምክንያት በማድረግ ምርጫው መካሄዱ ፍትሃዊነቱ ላይ ነጻነቱ ላይ ትልቅ ጥያቄ የሚያጭር እና በህብረተሰቡ ዘንድ እንዳልኩ በተለይ በማስፋፊያ አካባቢ ያሉት ጥያቄዎቻችንን ወደ አደባባይ አውጥታችሁልናል፣ ሀገር አውቆታል፣ ዓለም አውቆልናል፣ ነገር ግን ቀጣይ ደግሞ ምንድነው የሚለው የሚል ጥያቄዎች ናቸው በእኛ በኩል እየቀረቡልን ያሉት። ስለዚህ ከፍተኛ የህዝባዊ መነቃቃት ፈጥሯል ብሎ መውሰድ ይቻላል። በደንብ። መልካም። ሌላው እንግዲህ ይህንን ጥናት ውጤት ይፋ አድርጋችኋል። እጅግ በጣም አስቸጋሪ ሁኔታዎች እንዳሉ ጥናታችሁ ይፋ አድርጓል። በዚህ ሁኔታ እናንተ አሁን ምርጫ ውስጥ ትቀጥላላችሁ? የሚገኘው ውጤት ላይ ሲያላችሁ ቅድመ ግምት ምንድን ነው? ምርጫ ላይ ትቀጥላላችሁ አትቀጥሉም የሚለውን በተመለከተ በእኛ በኩል የመንግስት ስልጣን በምርጫ መያዝ የሚያምን ፓርቲ ነው። ስለዚህ ከምርጫ በመለስ ምንም አይነት አማራጭ የለም ብለን ስለምናስብ ከምርጫው ጋር በተገናኘ ያሉትን ችግሮቹን እየገለጸ ችግሮቹን እያወጣን ምርጫው ላይ ያሉ ችግሮችንም ህጸጾችንም እንዲስተካከሉ ከህዝባችን ጋር በመሆን ግፊት እየፈጠረን እንቀጥላለን። በዚህ መንገድ ምንም ብዥታ ሊኖር አይችልም። ሌላም አማራጭ ለሀገራችን አለ ብለንም ስለማናስብ ማለት ነው። በሌላ አይነት መንገድ ያለው አማራጭ ቀውስ ነው፣ ወደማያባራ ብጥብጥ ውስጥ የሚከተን ነው። ነገር ግን እነዚህ ችግሮች ባልተፈቱበት ሁኔታ በተለይም ደግሞ በቅድመ ምርጫ ሂደት ውስጥ ከመራጮች ምዝገባ ጋር በተገናኘ የተፈጠረው ይሄ ችግር በምርጫ ቀንና በድህረ ምርጫውም ላይ ትልቅ ጥላ ማጥላቱ አይቀርም። ብዙውን የህብረተሰብ ክፍል አግልሎ የሚደረግ ምርጫ ኋላ ላይም ውጤቱ ላይ የሚመጣው መንግስት በእርግጥም የከተማውን ህዝብ ይወክላል፣
በርግጥም ያገሪቱን ህዝብ ይወክላል የሚለው ላይ ጥያቄ እንድናነሳ ያደርገናል። ስለዚህ ጥሩ ያልሆነ ጥላ ማጥራቱ የማይቀር ነው የሚሆነውና ከዛ ጋር በተገናኘ የመርጫውንም ውጤት አሉታዊ በሆነ ሁኔታ ተጽዕኖ ማሳደሩ የማይቀር ነው የሚሆነው። መልካም እንግዲህ ሌላው የባልደራስ ለእውነተኛ ዲሞክራሲ መፈክር ያው ላይ አዲስ አበባን መታደግ ኢትዮጵያን መታደግ ነው የሚለው ቅሬታ እንደፈጠረ በተለይ በተቃዋሚ ለእናንተ ተቃዋሚ በሆኑ ፓርቲዎች በገዢው ፓርቲ በኩል የኦሮሞ ብልጽግና አንዳንድ አመራሮች ሲያነሱት በማህበራዊ ሚዲያቸውም ሲያካፍሉት ይታያል። ኢትዮጵያን አዲስ አበባን ከማን ነው የሚታደጓት? በጥላት የተከበበች ከተማ አይደለችም። እንደውም አዲስ አበባ ሁሉናና ከተማው ነው የተጠለሽው። በዙሪያው ካሉት አካባቢዎች የሀብትና የሌሎች አቅርቦቶች ስላሏት ነው። ስለዚህ ከማን ነው የሚታደጓት? ይሄ ከፋፋይ ነው የሚል ሐሳብ ይቀርባል። ምን ማለት ነው? የኛ እምነታችን አዲስ አበባን አሁን ካለችበት ማንንም ከመጫወትባት የራሷን እድል በራሷ ከመጥቶስንበት ወደ ራሷን እድል ወደ መጥቶስንበት ደረጃ ከፍ ማድረግ ነው። የባልደራስ ትልቁ ገባችን ያ ነው። ወይንም ደግሞ ወደ ራስ ገዝነት አዲስ አበባን ማሳደግ ነው እና የከተማው ህዝብ የራሱን ጣፈንታ ራሱ እንዲወስን ማድረግ ነው። እኔ ከማን ነው የሚታደጉት ምናምን የሚለውን በተመለከተ ለህብረተሰባችን ግልጽ ነው እንደዚህ አይነት ቅሬታ ያላቸው አዲስ አበባ ህዝብ ራሱን ቢያስተዳድር አገሪቷ ብትረጋጋ ዛሬ ትክክለኛ ባልሆነ መንገድ እንደፈለጉ በአገሪቱ ሀብት ላይ የሚያዙ እንደፈለጉ መሬት የሚሸጡ እንደፈለጉ መሬት የሚለውጡ የከተማውን በጀት አንስተው ለማንም እንደፈለገ የሚበትኑት አካላት ጥቅማቸው መነቃቱ አይቀርም። ስለዚህ በዋነኛነት የአዲስ አበባ ህዝብ የራሱን እድል በራሱ በመወሰኑ እምናድናት ከካድሬው ነው። በተለይም ደግሞ ከኦሪድ ብልጽግና ካድሬ ነው መናድናት። ኦሪድ ብልጽግና መራውሎ የሚለውን የኦሮሞን ህዝብንም ጥቅም ያስጠበቀ አይደለም። እንኳን የአዲስ አበባን ህዝብ ጥቅም ለማስጠበቅ ይቀርና ማለት ነው። ስለዚህ መሬት በመሸጥ ህብረተሰቡ ቆጥቦ የገነባውን ኮንዶሚኒየም ለፈለጉት ሰዎች የሚሰጡት ሰዎች ጥቅም ነው የሚቀረው። ስለዚህ የሚቀረው ጥቅም የነዚህ ኃይሎች ጥቅም ነው። የአዲስ አበባና የኦሮሞ ህዝብ ግን ትላንትናም አብሮ ተሰናስሎ ሲኖር ነበር፣ ዛሬም ይኖራል፣ ወደፊትም ይኖራል። በጋራ መከባበርና ጥቅም ላይ የተመሰረተ ግንኙነት ነው የሚኖረው። ይሄ ተፈጥሯዊ ግንኙነት ነው፣ ይቀጥላል። ይሄ ካድሬው ግን በእንደዚህ አይነት መንገድ ይዞት የመጣው ጥቅም ግን መቅረት አለበትና ያንን እንታገላለን። ያ ጥቅም እንዳይቀርበት በተለያየ አይነት መንገድ በኦሮሞ ህዝብ ጥላ ውስጥ፣ በኢትዮጵያ ህዝብ ጥላ ውስጥ ሆነው የተለያየ የትግል እንቅስቃሴ የሚያደርጉ አሉ። እነሱም ያንጓለልናቸው ከህዝብ ውስጥ እንዲወጡ እያደረግናቸው እንሄዳለን። መልካም እስኪ ወደ ሊቀመንበራችሁና የፍርድ ቤት ጉዳይ እንመለስ። እስኪ አሁን እንግዲህ የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር አቶ እስክንድር ነጋ በእስር ቤት ውስጥ ነው የሚገኙት። የፍርድ ቤት ሂደቱ ምን ይመስላል? የቀረበባቸው ክስ ተጨባጭ ነው ወይ? እርስዎ የህግ ባለሙያ እንደመሆነትም መጠን ጉዳዩን እንደሚከታተል ሰው እንደ ፓርቲ ባልደረባም እስኪ ጉዳዩን ይግለጹልን። አቶ እስክንድር ነጋ እና የሌሎች የፓርቲያችን ከፍተኛ አመራሮች ጉዳይ እንግዲህ በሰለ ሲባል ጥሬ የሆነ ነው እየሄደ ያለውና የከፍተኛው ፍርድ ቤት ጉዳዩን ሲከታተለው የነበረው ምስክሮች በምን አይነት ሁኔታ ይሰሙ የሚለው ላይ ትዕዛዝ ሰጥቶ ምስክሮችን ወደ መስማት ሂደት ውስጥ ለመገባት ቀጠሮ በሰጠበት ወቅት አቃቤ ሕግ ጠቅላይ ፍርድ ቤት ይግባኝ ብያለሁ ብሎ ሂደቱ እንዲቋረጥ ተዳረገ። ከዛ በኋላ የጠቅላዩ ፍርድ ቤት ስላልተቀበለው አቃቤ ሕግ ያቀረበውን ወደ ሰበር ፍርድ ቤት ሄደ። የሰበሩ ፍርድ ቤት ደግሞ ቀጠሮ ሲሰጠው ሲያሸው ከቆየ በኋላ እንደገና ወደ ጠቅላይ ፍርድ ቤት መልሶታል። ጠቅላዩ ፍርድ ቤት መጨረሻ ላይ የሰጠው የምስክሮች አሰማምን በተመለከተ ትዕዛዝ ምንድን ነው የሚለው ከፍተኛው ፍርድ ቤት የሰጠው የምስክሮች አሰማም ላይ በተመለከተ በግልጽ ምስክሮች ይሰሙ የሚለውን በመሻል አቃቤ ሕግ አሉኝ የሚላቸው ማስረጃ እንደገና አቅርቦ ለፍርድ ቤቱ ለምንድን ነው ምስክሮቹ በግልጽ እንዳይሰሙ የፈለገበት ያለበትን ስጋት እንደገና በግልጽ ያስረዳ በሚል እንደገና ጉዳዩን ተከራክረን የጨረስነው ነገር አቃቤ ሕግ አሉኝ የሚላቸውን ስጋቶች የዘረዘረበትን እንደገና ክርክር እንዲያቀርብ ወደ ከፍተኛው ፍርድ ቤት በመለስ ጥሪ አድርጎታል። እንግዲህ ነገሩ እንግዲህ እንደምታውቁት አቶ እስክንድር ነጋ መዝገብ ላይ ተጨባጭ የሆነ ማስረጃ አለን፣
ጥፋተኛ ሊያስብላቸው የሚችል ነገር ከበቂ በላይ ያለን ሲባል ከቆየ በኋላ እስካሁን አንድ ምስክር እንኳን መስማት አልተቻለም። አንዴ ተክላይ ፍርድ ቤት አንዴ ከፍተኛ ፍርድ ቤት እየተባለ ጨዋታ ውስጥ ነው የተገባውና ያው የዘገየ ፍትህ እንዳልተሰጠ ነው የሚቆጠረው። አቶ እስክንድር ነጋ ነፃ ናቸው፣ ትናንትም ነፃ ናቸው፣ ዛሬም ታስረው ነፃ ናቸው። ነፃም ሆኖ በእስር ቤትም ሆኖ ደግሞ ገዢዎች ይፈሯቸዋል፣ ይሰግሯቸዋል። እና ስልጣናቸውን ተገን በማድረግ አቶ እስክንድር ነጋን ከማሰርና ከማጉላላት በስተቀረ አንድም እውነታ የሌለበት ክስ ነው የተመሰረተባቸው አቶ እስክንድር ነጋ። ነገር ግን ምስክሮች ቢሰሙ ነገሩ ወደ እውነት ይወጣል፣ ህዝቡ ያውቀዋል ተብሎ ስለተፈራ ምስክር እንዳይሰማ የፍትህ ስርዓቱን በመጠቀም ማጉላላት ውስጥ ነው እየተገባ ያለው። ዞሮ ዞሮ እንደዚህ አይነት ነገር ሲያደርጉ የነበሩ ትላንት ስልጣን ላይ የነበሩ ሰዎች ዛሬ ምን አይነት ሁኔታ ላይ እንዳሉ እናውቃለን። እና አቶ እስክንድር ነጋ በዚህ የሚረቱ አይደሉም፣ የሚፈቱ ሰው አይደሉም፣ ጽኑ ሰው ናቸው። እንደውም እስር ቤት ውስጥ እያሉ መጽሐፍ ጽፈው ለህዝባችን እነሆ ብለዋል። ስለዚህ ጽናታቸውን ለሌሎች አርአያነታቸውን የሚያሳዩበት አጋጣሚ እንደዛ አድርገው ነው የቆጠሩትና እሳቸው። የፍርድ ሂደቱ ግን ጨዋታ ሆኖ በእንደዚህ አይነት መንገድ ፍትህ ዛሬም ትላንትና የምታለቅስበት በአደባባይ ዜጎች ፍትህ የሚለምኑበት ኢትዮጵያ መፈጠሯ የሚያሳዝን ነው። ነገር ግን ፓርቲያችን ባልደራስ ለእውነተኛ ዲሞክራሲ ፓርቲ በስድስተኛው ሀገራዊ ምርጫ ቢያሸንፍ እንደዚህ አይነት ችግሮችን የሚፈታበትና ዜጎች ፍትህ የሚያገኙበትን ኢትዮጵያን ለመፍጠር የሚጥር ፓርቲ ነው። አዎ፣ እዚሁ ጋር ተያይዞ እንግዲህ የፍርድ ሂደቱ ተራዘመ ቁጥር መፍትሄ ባላገኘ ቁጥር ሊቀመንበራችሁ በእስር ቤት መሆናቸውና ሌሎች ከፍተኛ አመራሮቻችሁ በቃሊቲ እስር ቤት መሆናቸው በፓርቲያችሁ ላይ እየፈጠረ ያለውን የአመራር ክፍተት እንዴት ነው እየተወጣችሁ ያላችሁት? እንግዲህ መጀመሪያ አካባቢ የእሳቸው አለመኖር በጣም ብዙ ትልቅ ክፍተት ፈጥሮብን ነበረ። እሳቸውን የሚያክል ስብዕና ያለው ሰው አዲስ በሆነ በባልደራስ ፓርቲ ቅርና በሌሎች ነባር ፓርቲዎችም ውስጥ ሊፈጠር የሚችለው ክፍተት ማንም ሊረዳው የሚችለው ነው እና መጀመሪያ ትኩረታችን የነበረው የፓርቲውን ህልውና አስጠብቆ መቀጠል ነበረ። አመራር ክፍተት ኖረም አልኖረም ምንም። ከዛ በኋላ ግን አቶ እስክንድርም በሰጡን ምሪት እኛም ተገቢ መሆኑን ስላመንበት አዳዲስ ወጣት አመራሮችን ወደ ፖለቲካው እንዲቀላቀሉ በማድረግ ፓርቲው እንዲጠናከር ማድረግ ችለናል እና ሊፈጠሩ ይችሉ የነበሩ ትልልቅ ስጋቶችን በእንደዛ አይነት መንገድ በምክክር ደፍነናቸው ለመሄድ ችለናል። ነገር ግን ይሄ ሁላ እንዳለ ሆኖ አቶ እስክንድር አሁንም የፓርቲው ፕሬዝዳንት ናቸው፣ የፓርቲው አመራር ናቸው። ፓርቲውም ይህንን ነው የሚያምረው። አሁንም በቦታው ላይ ፕሬዝዳንት የለም። ፕሬዝዳንታችን አንድ ነው፣ በግፍ የታሰረው እስክንድር ነጋ ነው። ይህንን ደግሞ ፓርቲያችን እስከሚችለው ድረስ ይቀጥልበታል፣ ይገፋበታል። ይሄ ምንም ለውጥ የሚያመጣ ነገር አይደለም። የእሳቸው መታሰር ግን ትግሉን እንደኛ እምነት በአንድ በኩል ከፍ እንዲል አድርጎታል። ህብረተሰባችን በግፍ የታሰሩ መሆኑን አሁን መረዳት ችሏል። በተለይ መጀመሪያ የታሰሩበት አካባቢ አንዳንድ ሰዎች በቅንነትም ቢሆን ምናልባት እጁ ሊኖርበት ይችላል፣ እንደዚህ ሊሆንበት ይችላል የሚሉ አይነት አስተያየቶች ሲሰጡ ነበር። አሁን ግን ያየነው ህብረተሰባችን በመንግስት በኩል የተቀነባበረ ከፖለቲካው ሜዳ የማራቅ እንቅስቃሴ መሆኑን ስለተረዳ የበለጠ ፓርቲያቸውን እንዲደግፍ እድል ሰጥቶታል ብለን እናስባለን እና ትግሉንም የበለጠ እንዲማማቅ ያደረገበት የክስ ሂደት ነው ብለን ነው የምንረዳው። መልካም። አቶ ሄኖክ አክሊሉ የባልደራስ ለእውነተኛ ዲሞክራሲ የህግና የሰብአዊ መብት ጉዳዮች ኃላፊ እንዲሁም በወቅታዊ ሁኔታ የምርጫ አስተባባሪ እዚህ ስቱዲዮ ተገኝተው ባልደራስ ይፋ ስላደረገው የጥናት ውጤት ዝርዝር ማብራሪያ ስለሰጡኝ በአድማጭ መልካቾች ስም አመሰግናለሁ። አመሰግናለሁ። መልካም ጊዜ።